ዛሬም ማውራችሁ መልካም ግንኙነቶችን የሚገሉ ስድስት ነገሮች ነው አንዳንድ ጊዜ መልካም ሰዎች ተዋውቀን መልካም ግንኙነት ጀምረን ባላወቅ ነው ምክንያት ልንለያይ እንችላለን የሰው ስልኩን ሊያጠፋ ከኛ ሊርቅ ይችላል እኛም ደግሞ የምንርቅበት ብዙ ምክንያቶች አሉን አይደል ሌላኛውም ሰው ምን አድርጌ ነው ሊል ይችላል ስለዚህ ዛሬ ስድስቱን ግንኙነቶቻችን የሚገሉብን ነገሮች እናውራለን ስለዚህ ዛሬ ስድስቱን መልካም ግንኙነትን የሚያበላሹ የሚገሉ ነገሮች እናወራለን ራሳችን ላይ ብዙ የምንሰራው ነገር ይኖራል ሁለት ሰዎች ተዋውቀው በፍቅር ግንኙነት ህይወታቸውን ለመቀጠል አስበው መልካም ስብ ኖሯቸው መልካም ግንኙነት ሊሆን እየቻለ ግን ደግሞ በራስ ድክመት ቀጥሎ በምነግራችሁ ነገሮች ግንኙነቶቻችን ሊበላሹ ይችላሉ ስለዚህ መልካም ሰው አግኝተን መልካም ግንኙነት መጀመር እየቻልን ወይም ማስቀጠል እየቻልን የሚቆምበት ወይም የሚሞትበት ምክንያት ከገባን ራሳችን ላይ በደንብ እንሰራለን እንዴት ናች ዊንታና ነኝ ይህ ፍቅር ከዊንታ ጋር ነው በዚህ ቻናል እውነቱን ብቻ እናውራለን እውነተኛ ህይወት እውነተኛ ትዳር እንዲኖራችሁ ማድረግ ይቻላል ለዚህ ቻናል አዲስ ከሆናችሁ አሁን ሆኑ ሰብስክራይብ አድርጋችሁ ደውላን ካልተጫናችሁ አ ቪዲዮች ላይ መልጣችሁ ነው ሁሉ መልካም ይሆናል አንደኛው መልካም ሰዎች ተዋውቀው አብረው እንዳይቀጥሉ የሚሆኑበት ምክንያት ንጽህና ነው ብዙ ሰዎች ስለዚህ ሲነሳ በጣም ይደነግጣሉ አሁን ለትልቅ ሰው እንደዚህ አይነት ነገር ይነገራል ልትሉ ትችላላችሁ ግን አዎ ይነገራል ትልልቆች ሆነን የምናጠፋው ጥፋቶች አሉ ትኩረት የማንሰጣቸው ነገሮች አሉ አንድ ሰው በእውቀት በጣም ሙሉ ሆኖ። ስራውን የሚሰራ የሚማር በጣም አዋቂ የሆነ ሰው ሆኖ ግን ንጽህናው ላይ ትኩረት አደርግ ምናልባት ጠዋት ሸዋር ውስዶ ሊወጣ ይችላል ከዛ በኋላ ግን በቀን ውስጥ የሚገጥሙት ነገሮች አሉ መንገድ ሊሄድ ይችላል ትራንስፖርት ይጠቀማል ሙቀት አለ ከዛ በኋላ ከሰዓት ከሰው ጋር ሲገናኝ ምን አይነት ነገር ሊፈጠር እንደሚችል አስቡ በተፈጥሮ ሁላችንም እንለያያለን አንዳንድ ሰው ላብ የሚባል ላያልበው ይችላል አንዳንድ ሰው ደግሞ አሁን ታጥቦ አሁን ሊያልበው ይችላል ራሳችን ላይ በደንብ ማንሰራ ከሆነ በትንንሽ ስህተቶች መልካም ሰዎች እናጣለን ላብ የሰውነት ጠረን የአፍ ጠረን እጆቻችን እግሮቻችን ላይ ያለ የንጽህና መጉደል በደንብ ይታያል ሰዎች ገና ሲቀርቡን ንግግራችንን ከመስማታቸውና ማንነታችንን ከመረዳታቸው በፊት ጠረናችን ቀድሞ ይደርሳቸዋል ስለዚህ ሊያቁንም አይፈልጉም ቢያቁን ምናልባት መልካም ሰዎች ልንሆን እንችላለን ግን ከኛ ጋር አምስት ደቂቃ መቀመጥ አይፈልጉም ማንንም ባታገኙ ሰዎች በህይወታችሁ ባይኖሩ እንኳን ለብቻችሁን ብትሆኑ ለራሳችሁ ስትሉ ንጽህናችሁን መጠበቅ ልማድ ልታረጉት ይገባል አንዳንድ ሰዎች ሁለቴ የሶስት የሻወር ይወስዳሉ በቀን ምክንያቱም እንደሚያልባቸው ይረዳሉ ስለዚህ ራሳቸውን ምቾት ላለማጣት ሰዎችንም ቢያገኙ ልክ እንደዚሁ ሰዎችን ላለማራቅ ራሳቸውን ስለሚያከብሩ ንጽህናቸውን ይጠብቃሉ አንዳንዴ ለሰው ብለን የምናደርገው ይመስለንና እንዴ ለምን ብዬ ነው እንደዚህ መሆነው የሚሉ ሰዎች አሉ ግን ንጽህና የምንጠብቀው ለሰዎች አይደለም መጀመሪያ ለራሳችን ነው እኛ ሰዎች ላይ ማየት የማንፈልገውን ነገር እኛ ላይ እንዲታይ ማድረግ የለብንም የአንዳንዶች ደግሞ የስራቸው ጸባይ ራሱ በጣም እንዲያልባቸው ጠረን እንዲፈጠር የሚያደርግ ስራ ሊሆን ይችላል በጣም መንገድ የሚበዛበት የጉልበት ስራ ይበዛበት እንደዚህ አይነት ነገሮች ላይ በጣም ጠንቃቃልንሆን ይገባል ሰዎች ስንተዋወቅ ደግሞ እንዲያከብሩን እንፈልጋለን ከኛ ጋር ጊዜ እንዲያሳልፉ እንዲወዱን እንፈልጋለን አይደል መወደድ የማይፈልግ ሰው የለም በተለይ ደግሞ ሰው ና ግንኙነት የምንፈልግ ከሆነ በፍጹም መርሳት የሌለብን ነገር በጣም ንጹህ መሆን አለብን ሁለተኛው ሰዎች የሚራራቁበት ና ከመልካም ሰዎች የሚለዩበት ምክንያት አንደኛው በጣም የሚያወራ ከሆነ ነው ምናልባት የመጀመሪያ ቀጠሯችሁ የሆንና አብራችሁ ሻይቡና ልትሉ ትችላላችሁ ጠየቁ በዛ ላይ ያኛው ሰው ምንም የማያገባውን የማያውቀውን ታሪክ የማያውቃቸውን ሰዎች እንትና እንደዚህ አርጎ እንትና እንደዚህ ብሎ በህይወቴ እንደዚህ አይነት ሰው ነበር ከዛ እንደዚህ ያደረግኩት እንደዚህ አድርጎኝ ሄደ በዚህ ወጥቶ ገብቶ እያልን ሰዎችን በማያውቁት ታሪክ የምናደክማቸው ከሆነ ደግመው ሊያገኙን አይፈልጉም በመጀመሪያ ደረጃ ያልተጠየቅነውን ነገር ስም ብለን ማውራት የለብንም ሁለተኛ ነገር ደግሞ ያንን ሰው ለማወቅ ፍላጎት እንደሌለን ነው የሚያሳየው ማናችንም ሰው ስንተዋወቅ እንዲያቁን ስለኛ መስማት እንዲፈልጉ እንዲያከብሩን እንዲያደንቁን እንፈልጋለን ያ ሰው ግን ስለተዋወቀው ስለ ራሱ ብቻ የሚያወራልኝ ከሆነ እኔን ሊያቀኝ እንደማይፈልግ ይሰማኛል እንዳላከበረኝ ይሰማኛል ስለዚህ ከሱ ጋር ደግሜም ለመገናኘት አልፈልግም አንዳንድ ሰዎች ሰው የሚያደክም አይመስላቸውም የሚያሰለች አይመስላቸውም ስም ብለው ትንሹንም ትልቁንም ሲያወሩላችሁ እናንተ በጣም ይደክማችኋል አስር ደቂቃ ተቀምጣችሁ አንድ ሰዓት ይሆንባችኋል ግንኙነት በራሱ ኮንቨርሴሽን አለው ሪትም አለው ስታወሩ እናንተ የምታወሩበት ሰዓት ላይ ያኛው ሰው ሊያዳምጣችሁ ይገባል ያ ሰው ደግሞ ሲያወራ እናንተ ልታዳምጡ ይገባል ስትጠያየቁ መልካም ነው ስራ እንዴት ነው ምንድን ነው የምትሰራው እንደዚህ ነው አንቺ ስፔት ሰብ እንዴት ነው ምን አይነት ስራ ነው የምትሰሪው እነዚህ አይነት ነገሮችን መጠበቅ አለብን እንጂ ዝም መብለን የምናውራ ከሆነ የዛን ሰው ፍላጎት እንዘገዋለን ደግሞ ሊያወራን ሊያገኘንም አይፈልግም ሶስተኛው መልካም ሰዎች የሚርቋችሁ ወይም ደግሞ መልካም ሆናችሁ ሰዎች የሚርቋችሁ ምክንያት መቀለድ ትፈልጋላችሁ ወይም ደግሞ ተጫዋች ቀልደኛ መሆን ትፈልጋላችሁ ምናልባት ከጓደኞቻችሁ ጋር እንደሱ አይነት ሰዎች ልትሆኑ ትችላላችሁ ያንን ሰው ግን አዲስ የተዋወቃችሁት ሰው ነው ማንነቱን መጀመሪያ ልታቁት ምን አይነት ሰው ነው ምን ያስደስተዋል ምን ይጠላል ምን ይወዳል የሚለውን ማወቅ አለባችሁ ቀድማችሁ ወደ ቀልድ ወደ ማሾፍ ከገባችሁ ያን ሰው በብዙ ታስቀይሙታላችሁ ምናልባት የምትቀልዱት ቀልድ የፆታ ቀልድ ሊሆን ይችላል የዘር ቀልድ ሊሆን ይችላል በእምነት ልቀልዱ ትችላላችሁ በማንነቱ ልትቀልዱ ትችላላችሁ ስለማታቁት ያንን ሰው እናንተ ከጓደኞቻችሁ ጋር የምትስቁበትን ነገር ደግማችሁ እዚህ ሰው ጋር ልታረጉ ትችላላችሁ እናንተ ለመወደድ ጥረት እያደረጋችሁ ሊሆን ይችላል ወይም ደግሞ ኖርማል ማንነታችሁ ይሄ ሊሆን ይችላል ግን በፍጹም ትልቅ ስህተት ነው የምትሰሩት አንድን ሰው ወደ ህይወታችሁ ስታስገቡ ጓደኛችሁም ይሁን ፍቅረኛችሁም ይሁን በስራም ተዋወቁት በምንም ምክንያት አብሯችሁ ሲሆን መጀመሪያ ያንን ሰው ልታቆት ይገባል ምን ብትቀልዱ ሊያስቀው ይችላል ምን ብታወሩ ሊያናድደው ይችላል ያንን ሰው ማንነት ሳታቁ እናንተ እስከዛሬ ያጠራቀማችሁትን ቀልድ ስለዘረገፋችሁለት ሊወዳችሁ አይችልም ቢያንስ አንድ ሁለት ቀን ተገናኝታችሁ ቁም ነገር ልታወሩ ይገባል ቀልድ መልካም ነው ግን መጠን አለው ሲበዛ ሰዎችን ያሸሽባቸዋል ያንን ሰው በቁም ነገር ካወቃችሁት በኋላ ምን ና ምን እንደሚወድ ልትረዱ ትችላላችሁ ከዛ በኋላ ብትቀልዱ በጥንቃቄ ስለሚሆን አታስቀይሙትም ጓደኞቻችሁን የሚያስቃቸው ቀልድ አዲስ የተዋወቃችሁትን ሰው ሊያስቀው አይችልም ምክንያቱም አዲስ ማንነት ነው ያለው የጓደኞቻችሁ አይነት ሰው አድርጋችሁ ማሰብ የለባችሁም ያንን ሰው ካወቃችሁት በኋላ ነው ለቀልድ የምታዘጋጁት አራተኛው ከተዋወቃችሁት ሰው ወይም ከቀጠራችሁት ሰው ይልቅ ስልካችሁና ጉዳያችሁ የሚበልጥባችሁ ሰዎች አላችሁ ከአንድ ሰው ጋር አክብራችሁ ተቀጣጥራችሁ ከተገናኛችሁ ስራችሁን ወይም ሌሎች ጉዳዮቻችሁን ፖዝ ማድረግ አለባችሁ አለበለዚያ ያንን ሰው አለማግኘት ነው የሚመቻችሁን ሰዓት መርጣችሁ ማግኘት እንጂ ከዛ ሰው ጋር እያወራችሁ አስር ጊዜ ስልካችሁን እኔ ስራ እንዴት ነው አንዴ ቅርት የስራ ስልክ ነው እሺ አዎ እሺ እና ምን ነበርን አዋዋው ስለ ስራሽ የነገርሽ ቋንዴ በጣም የሚያናድደው ከስራችሁ ጋር ናችሁ ወይስ ከሌላኛው ሰው ጋር ግራ ያጋባል ፈልጋችሁን የተገናኛችሁት ወይስ በቃ ሰው ያደረገው አይቅርብን ብላችሁ ነው አንዳንድ ሰው ደግሞ በጣም ቢዚ እንደሆነ ብዙ ሰው እንደሚፈልገው እንዲታወቅለት ይፈልጋል ያኮ በሂደት የሚታወቅ ነገር ነው እንጂ በአንድ ቀን ራሳችንን አስተዋውቀን ሳንጨርስ ቢዚነታችንን ማሳየት አይጠበቅብንም ማንም ራሱን የሚያከብር ሰው አዲስ ሰው ሲተዋወቅ ከስልክ ቀጥሎ መሆን አይፈልግም እኔ ወዲያው ቻው ስራህን ስትጨርስ ደውልልኝ ብዬ ነው የሚሄደው አምስተኛው ግንኙነትን የሚያበላሸው ትልቁ ነገር ደግሞ ለራሳችሁ ያላችሁ አመለካከት ለራሱ ክብር የሌለው ሰው ራሱን የማይወድ ራሱን የማያከብር በራስ መተማመን የሌለው ሰው በፍጹም ከሰው ጋር መተዋወቅ የለበትም መጀመሪያ ራሳችን ላይ መስራት አለብን ስለ ራሳችን ወይም ስለ ውበታችን ስለ አስተሳሰባችን አስተያየት ሲሰጡን በጣም ቆንጆ ነሽ ወይም ደግሞ ዋው በጣም ስማርት ነሽ ነው ብለ ነው ይ ምን አቃለው ብለ ነው የምትሉ ሰዎች ቆንጆ ነሽ ሲሏዱ ረ ቆንጆ ነ ወንድም ሰው ብሎኛ እንጃ ማለት እኔ እንደዛ ሰው ሚያኝም እኳ አይመስለኝም? የምትሉ ሰዎች ወንዶችም ላይ አለ ዋው በጣም ደስ የሚል አመለካከት ነው ያለ ረ ረ ማንም ሰው ብሎ ያቅም ያው አንቺ ጥሩ ስላሰብሽ ይሆናል እንጂ ግን ምንም ሰው የሚያስበኝ የሚያቀኝ የሚወደኝም አይመስለኝም የምትሉ ሰዎች ማን እንዲወዳችሁ ነው መጀመሪያ ራሳችሁን ሳትወዱ ራሳችሁን ሳትቀበሉ በራስ መተማመን ሳይኖራችሁ ያንን ማንነት እንዴት ሌላ ሰው እንዲወደው ትጠብቃላችሁ ራሱን የማይወድ ራሱን የማያከብር ለራሱ ትልቅ አመለካከት የሌለው ሰው መጀመሪያ ቁጭ ብሎ ስለ ራሱና ስለ ፈጣሪው ማወቅ አለበት ሰዎችን መተዋወቅ እንደውም የፍቅር ግንኙነት መጀመርም በፍጹም የለበትም ምክንያቱም ያበላሸዋል የተዋወቃችሁትም ሰው በራስ መተማመን እንደሌላችሁ ከገባው በጣም ነው የሚቀልድባችሁ እናንተም የፈለጋችሁትን አይነት ግንኙነት መምራት አትችሉም መጀመሪያ ፈጣሪያችሁን ወቁት ራሳችሁን ወቁ እንደውም ራሱን የማይወድና ራሱን የማያከብር ሰው ፈጣሪውን አቅም ብያ አምናለሁ ምክንያቱም ፈጣሪ በጣም ይወደናል በጣም ያከብረናል ለእኛ ብዙ ያደረጋቸው ነገሮች አሉ በሱ ዘንድ ያለንን ክብርና ፍቅር ስናቀው ነው ራሳችን የምንወደው ስድስተኛው ሰዎችን ጠልቀን ማወቅ አንፈልግም እንፈራለን ብዙ ሰዎች እንደም ጓደኞችን ተዋወቂ ቤተሰቦችን ተዋወቂ ሲሏቸው ይሸሻሉ ምክንያቱም ከዚህ በፊት ቤተሰቦችን ተዋወቂ ብሎኝ ብዙ ፈተና ይቻለሁ ቤተሰቦች ጥሩ አመለካከት የላቸውም እኔን አይቀበሉኝም የሚል ሀሳብ ያላቸው ሰዎች አሉ ምንም ሁኝ በማንነትሽ ልትኮሪ ይገባል አንድ ቤተሰብ ስላልወደደሽ ደግሞ ሁሉም ቤተሰብ አይወድሽም ማለት አይደለም ቁም ነገረኛ እንደሆንች ከእሱ ጋራ ህይወት እንደምትፈልግ የሚገባው እኮ ቤተሰቡን ስትተዋወቂ ነው አይ እያልሽ የቤተሰብ ቀጠሮን ሁሉ ከሆነ ለቀልድ ነው የፈለገችኝ ብሎ ስለሚያስብ ይተውሻል የምትሸሽ ከሆነ ቀልደኛ እንደሆን ክታስብና ትርቀሃለች እንዴት ወንድሟን አትተዋወቅም እንዴት እናቷን አትተዋወቅም ቤተሰቦቿ እኮ ለሷ ትልቅ ቦታ አላቸው ቤተሰቦቿን የመተዋወቅ ወንድሟን እናቷን ጓደኞቿን የመተዋወቅ ፍላጎት ከሌለ ቁም ነገር እንደሌለ ታስባለች አይ ይማ ዛሬ ተዋውቆኝ ዛሬ የሆነ ነገር አድርጎ ለመለያየት ነው እንጂ ወደፊት አብሮኝ ለመኖር አያስብም ብላ ታምናለች ስለዚህ ጠልቀን ለማወቅ መፍራት የለብንም አንድን ሰው የእውነት ስናቀው ቤተሰቦቹን ስናቅ እኮ ማንነቱን እያሳየን ነው እንደማይጎዳን ትልቅ መተማመኛ ነው ቤተሰቡን የሚያስተዋውቃችሁን ሰው ማክበር አለባችሁ እንጂ መሸሽ የለባችሁም መልካም ስዕብ እናኖሯችሁ ግን በተፈጠረባችሁ ነገር የምትፈሩና የምትሸሹ ከሆነ ጥሩ ግንኙነትን ታበላሻላችሁ ከኔ ጋር ስለቆያችሁ በጣም ደስ ብሎኛል ይሄ ቪዲዮ ራሳችሁ ላይ እንድትሰሩ በጣም ይረዳችኋል ሰዎች ለሚሸሹበት ምክንያት ሰዎችን ሁልጊዜ ሰበብ ከምናደርግ ራሳችንን ማስተካከል መልካም ነው አስታውሱ ተወዳጆች ናቸው።